የዛሬው ቪዲዮ ይሄንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው እስከምንገናኝ ቸር ሰንብቱ። እንግዳ ሆናችሁ መቅረብ የምትፈልጉ ሰዎች ደግሞ ማንንም አይቀርም። ለምን ነው የማይቀሩ? ማንንም ከታች ቁጥር ባለው ቁጥርና አስከባለን በአካውንት 2200 ብር አስከፉና እንግድነት actually you know what would be dope እንትም ቢሆን ላይክ ኮሜንት የሚያደርጉ ሰዎች እዚህ በንጋብዛቸው መቅረብ የሚፈልጉ ሰዎች ካሉ መቅረም አይፈልግ ሲል ኢትዮጵያ ዝወረኛ ነው ለነገሩ። ግን ያው ኑ ችግር ፍራም ኮናቹ የኛ ፋን ኮናቹ እና ኮሜንት አድርጉና ብዙ ላይክ ያገኙ ሰው ያው እዚህ የመጣ ሐሳቡን ይገልጻል ማለት ነው። እኛ ነፃና ፍታዊ ሚዲያ ነን። ማንንም አይከፍለንም። ያው ዩቲዩብ ነው የሚከፍለን። ላይክ ሼር እናሰጥ። አይ ታታታ ወነሰው እሺ ለማንኛውም ከጉጉት ፖድካስት ከዚህ በፊት ስትከታተሉ እንደነበራችሁ አቋርጠን ነበር። ያቋረጥንበት ምክንያት ምንድነው? ይሄንን የመሰለ ስቱዲዮ ለመገንባት ወተን ገብተን ካሜራ ገዝተን ማይክ ገዝተን ስንት ነገር አዘጋጅተን ከች ብለናል። ኢትዮጵያ ውስጥ እንደዚህ አይነት ነገር መስራት በጣም ከባድ ነው። አሁን እውነት ለመናገር የተረዳሁት ምክንያቱም እኛ ሀገር በጣም ውድ ነው። የምትፈልጉት ድብቃ ለማግኘት በጣም ብዙ መልፋት አለባችሁ። ምክንያቱም እኛ 2-3 የዞረም ምናምን ያገኘናቸው እቃዎች አሉ። እቃይልም ማለት አይቻልም፣ ግን ያው የምትፈልጉበትን ቦታ ማወቅ ነው እንጂ ያው እቃው የሚገኝበትን ቦታ ማወቅ ነው እንጂ እቃይልም ማለት አይቻልም። ሶ አዲሱ ሴታፓችን ይህንን ይመስላል። ከዚህ በኋላ እንግዲህ በየሳምንቱ በእንደዚህ አይነት ሴታፕ ባማረን ፏ ሏ ሟ ሯ ባለሁኔታ እዚህ እንመጣለን። በየሳምንቱ የተለያዩ ሀሳቦችን እኛ ልናውቅ የምንጓጓላቸውን ነገሮች ለእናንተ ለማሳወቅ እንሞክራለን። ፖለቲካ ማውራት የምትፈልጉ ሰዎች መታችሁ ፖለቲካ አይቻልም፣ ግን ዝም በሉ አይቻልም። ግን ሀሳባችሁን ኢንተርቴን ማድረግ የምትፈልጉ ሰዎች ካላችሁ ኮሜንት ላይ ጻፉና ብዙ ላይክ ካገኘ የእናንተ ሀሳብ ማውራት የምትፈልጉት ነገር ብዙ ላይክ ካገኘ እዚህ መታችሁ ከኛ ጋር ሀሳባችሁን ኢንተርቴን ማድረግ ትችላላችሁ። ከዛ ውጭ ምን አለ? ከዛ ውጭ ያው ስለ እቃዎቹ ያነሳው ነገር ነው። እና ምንድን ነው አብዛኛው ጊዜ እቃ አለ እዚህ ግን ማለት አይቻልም። አዎ ግን መሰለ አቬላቢሊቲ በጣም ትንሽ ስለሆነ ዋጋው በደንብ ነው ረገጥ አድርጎ ነው የሚሄደው። በደንብ ማለት ነው ላይክ ሞር ዘን ሃፍ ዘ ፕራይስ የሚጨምርበት ጊዜ አለ። የ10,000 ብር እቃ 5,000 ብር ጨምሮበት ኢቨን ሰምታይምስ 10,000 ብር ጨምሮበት ልታገኝ ይችላል። እንዴት ሬር እንደሆነ ዲፔንድስ ኦን ሃው ሬር ኢት ኢዝ። ሌላ ፐርስፔክቲቭ ምንድን ነው መሰለ እንደዚህ የቪዲዮ እና የኦዲዮ እቃዎች ምናምን ኢንጀነራል በአጠቃላይ ውድ ናቸው። አዎ ውጪ ማገር ቢሆኑ ያው እዛ አቬላቢሊቲ ስላለ አማራጮች ምናምኖች አሉ። ገብቷል? የተለያዩ ቾይሶች ምናምን ስላሉ ነው እንደፈለክ መንቀሳቀስ የምትችለው። እዚህ ሀገር ያለው ሊሚትድ ነው። ለምሳሌ ይሄንን ቡም አርሙን ይሄን የማይኮን ስታንድ ብትወስደው ይሄ ብቻ ነው ያለው፣ የለም ሌላ አይነት። ይሄንንም ስንት ቆፍራል ያጣውና በጣም አስቸጋሪ ነው። የካሜራ ምናምን ቆሽ ነው በጣም ውድ ናቸው። አሁን ካናን 5D ካሜራ ምናምን 100,000 ምናምን ብር ድረስ ይሄዳል። ያውም በኖርማል ሌንስ ነው። ሌንሱ ሌላ ለብቻው 100,000 ይጋጥ ብቻው ሌላ የሚያወጣ ሌንስ አለ። እና አሁን እንደ ጀማሪ ሰው ስታስበው እና እንደዚህ አይነት ብር ኬት ታመጣል? ኬትም ልታመጣ ትችልም ላይክ ቡነ ወይ የሆነ ብር የተቀመጠ ብር ምናምን ከሌለ በስተቀር ፎቶግራፊ ልጀምር የሚል ሰው ያን ያህል ቫልዩ ያለው ካሜራ አውጥቶ ገዝቶ ስራውን በምን ሊያስኬድ ነው? እንግዲህ ፎቶግራፍ ቤት የከፈቱ ሰዎች እንዴት እንደከፈቱ ማየት ነው። ፕሮባብሊ በእነሱ ጊዜማ በሌላ ካሜራ። አሁንም የሚከፍቱ ሰዎች አሉ አይደል? ያው አቅም ይጠይቃል። ባይዘው በጣም ካፒታል ላይት ራሱ የትንየት ላይት ራሱ እኛ ራሱ ይሄንን ስቱዲዮ ለመገባ ስንትና ስንት ብድር ውስጥ ገብተን በጥቃቅንና አነስተኛ ተደራጅተን ነው። እና አስቸጋሪ ነው። አያስ ግን በቀላሉ ማለት ይቻላል መጀመር ይችላል በስልክ ምናምን አድርገህ
አክቹሊ የመጀመሪያዎቹን ኤፒሶዶች ቀረጽ ነው በሳምሰንግ ማን ነው ስፕራሱ ኤሴት ፕላስ ኮ ማለት ኤሴት አይ አንተን አይደል ኖት 8 ሳምሰንግ ኖት 8 ነበር በሳምሰንግ ኖት 8 ግን እና ኦዲዮ ግን ኢዋዝ ሺቲ ማው ማይክ የነበረ አንድ ማይክ ነው ማይኩን እዛ ቪዲዮ ላይ ያያችሁት ከዚህ በፊት ያለውን ቪዲዮ ያያችሁ ሰዎች ማይኩን ለጌት ነው እንጂ ተጠቀምንበት ከሱ የመጣው ኦዲዮ ምንም አልተጠቀምንበት ጠቅልልን ይጣለው ኦዲዮ እና ደሙ ሲያቀብጠን በ4K ነበር የቀረጽነውና ሬንደር አረገን ፒሲ እና ያለን ፒሲ በጣም የተመጣ ከመሆኑ የተነሳ ሬንደር ማድረግ አቅቶን ነበር it's going to take time ያ በጣም ብረጅም ሰዓት ነው የሚወስደው ቪዲዮ ሬንደር ማድረግ የምትሰሩ ሰዎች ፕሮባብሊ ይሄንን ታውቃላችሁ እና ያላችሁ ስፔሻሊ ኖርማል ፒሲ የምትጠቀሙ ኖርማል ፒሲ ምን አራጅ ቢራ ምናምን ታው ዴዲኬት ግራፊክስ ካርድ የሌለው ሰው የምትጠቀሙ ሰዎች አስቸጋሪ በጣም ከባድ እና ግን ያው እሱንም ቻሌንጆች አልፋችሁ ደግሞ ቪዲዮ የሚሰሩ ሰዎች ምናምን በጣም አፕሪሺየት መደረግ አለባቸው እና በጣም የእኛን ተውት የሌሎቹን ቢያንስ ላይክ እና ሰብስክራይብ አድርጉላችሁ እኛ ከእግዚአብሔር እናቀኝ እንግዲህ አቸሩ መዳን ያለም ይከፍለና የሌሎቹን ኮንሰንት ግን ሞክሩላችሁ በደንብ ሞክሩላችሁ ሌላ ምን አለ ምን እናወራ የመጀመሪያ ኤፒሶዳችን ነው by the way በዚህ ሴታፕ እና በጣም it's overwhelming አዎ ከዚህ በኋላ ደግሞ ጠንከር አድርገን ነው የምንቀጥለው ዙሩን አክረን ነው የምንቀጥለው ባንድ ጊዜ በቃ ትላልቅ ሴሌብሪቲዎች ጋር ነው እናመጣቸው እዚህ ትላልቅ የሆኑ ሴሌብሪቲዎች ብዙ ቦታ መታቋቸውን ሰዎች እናም በተከታታይ ነው እናቀርብላችሁ እነዚህን ብላችሁ እናንተ ማየት ነው እኛ እናቃቸው ነገሮች ለማካፈል እንሞክራለን ምክንያቱም ያ አክቹሊ ፖይንቱ ያ መንጓጓት ነው እኛ ስለምንጓጓለት ነገር ነው የምናወራው ያ it's not about the guests man we don't even have plans እንደዚህ አይነት እቅድ የለንም ከጌስቶች ጋር እናም ግን ያው ሊመጡ የሚችሉ እንመጣለን የሚሉ ከስቶች ሰዎች አሉ ቀድሞ ቦታ ቦታ ያሉ ሰዎች አሉ ደዛ ነው እና ከዚህ በፊት የአበሻ ፖድካስት ምናምን ስንታቃል አዎ ያ ዘራፍ ዘራፍ የሚላል ዘራፍ ነው what was that የቴክ ፖድካስቱ ዘራፍ ነው ታውቁት እንት ነው ዘማች የሚላል ዘማች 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 ዘራፍ ኮንፊደንስ ደግሞ ዘራፍን ሰምቻለሁ ያ ዘማች አክቹሊ ዘማች it's a nice podcast አሪፍ podcast ነው ስለዚህ ቴክኖሎጂ ላይ ፎከስ ያደረገ podcast ነው ቼክ አድርጉት ሱን አይ ቲንክ ስፖቲፋይ ላይ ያላችሁ YouTube ላይ ያላችሁ YouTube ላይ ያው ስፖቲፋይ ላይ ምናምን ብቻ እንደዚህ Google podcast ላይ ማለት ነው መሰለኝ ተጠቀሙ ከሆነ ሰው እዛ ላይ ቼክ አድርጉ ሌላ ምን አለ ሌላ ጎሻ podcast የሚል አለ Telegram ላይ ነበር ማቀው እሺ አሁን አይ ቲንክ YouTube ላይ ቪዲዮ መልቀቅ ጀምሯል እና ጎሻ ፖድካስት የሚባል ማለ ሌሎችን ፖድካስቶች ነበሩ አክቹሊ ሁሌ አዲስ ነው ብቻ እንደዛ የሚል አዲስ ሳምቲንግ የሚል ፖድካስት ነበር አሁን ፖስት ካደረጉ በጣም ቆይተዋል ነገር በምን ምክንያት ነው ፖድካስቶች ብዙ ጊዜ ማለት ላይክ what was it you and ጀበና ምናምን አቀረበው የሚሰሩ ልጆችም ነበሩ አለ what was that ቡና ቁርስ ነው የቡና ሻይ ቡና ቁርስ ቆሎ አክቹሊ እነሱ እንኳን ውጪ ነው ደስ ይል ነበር እነሱ ውጪ ያሉ ናቸው ያ ውጪ ያሉ አበሾች ናቸው ሌላ ፖድካስት እንደሱ አይነት ደግሞ በእንግሊዘኛ ነው ግን እንትን የሚለው ሰላም ሴንተር አለ ምስኪን ሴንትራል ያ እነሱ በእንግሊዝ አበሾች ናቸው ግን ያው በእንግሊዘኛ ነበር የሚያቀርቡት እነሱ አሁንም አሉ አይ ቲንክ ከፖስቱ ቆይቷል መሰለኝ ፖስት ካደረጉ ቆይቷል እና ዋናው ምክንያት ምንድነው ፖስት ላይክ ጀምረው እንደሚያረጉበት ሜቢ ላይክ ኢንካም ስለሌለው when you get an income source ከሌላ ቦታ ጋር ገቢ ያለው ነገር ታስቀድማለህ ለምን ቢሆን ያ ግን ያው ለምሳሌ ታይም ኮንሰምፕሽን ደግሞ በጣም ታይም ኮንሱም ያደርጋል ለምሳሌ ለኛ አሁን ይሄ ፉል ታይም ስራችን አይደለም ሌላ ስራ ለምን እንሰራው ስራ ስለዚህ እንዳልከውም ሌላ እንትን ሌላ ስልካችሁን ሳይለንት አድርጉ ካሜራ ጀርባችሁ ብድግ ብለህ ስትሄድ ያለው ፓርቲ ጋር ነው ከዛ ተቆርጦ ይገ ነው እንደዚህ ባክ ይሄ ስንት ተሳቅቅ የሚገባው ሲገባል እንዴ ቀናር ካሜራውን መቀጠል ነው
እሺ አይ ፖድካስቶች ገንዘብ ግን ከየት ሊያገኙ ይችላሉ? ሶርሳቸው እንዴት ሊያደርጉ ይችላሉ? አንደኛ ሲጀመር ገንዘብ በዚህ ማግኘት አለባቸው ማግኘት ሊኖርባቸው ይችላል ግን 100% ማግኘት አለባቸው ብዬ አላስብም። ገብቷል? ኮምፕሊትሊ ኢዚሊ ዲፔንደንት መሆን የለባቸው when you think about እንትን ስለዚህ ፖድካስት እና እንዲኖር የምትፈልግ ከሆነ ምክንያቱም ይሄ ሬጉላር ሹ አይደለም እንደ የሬዲዮ ሹ አይደለም ከባ ሬዲዮ አሁን ሬዲዮ ሄደ አፕላይ አድርገ ተቀብለው ስፖንሰር ፈልገ ከሆነ ያ ፉል ታይም ስራ ነው ሊሆን የሚችለው ኦር ፓርት ታይምም ቢሆን አክቹዋል ስፖንሰሮች ስላሉ ሬዲዮ ጣቢያ አየር ሰዓት ስለምገዛ ግድ ያስፈልጋል። ይሄ ግን ላይክ ኢንጆይ ያደረከው የምትሰራው ነገር ስለሆነ ነሰሰርሊ ገንዘብ ማግኘት አለበት ብዬ አላስብም። አሁን ለኔ ገንዘብ በዚህ ብናገኝ እሰየው ጥሩ ነገር ባናገኝ ግን አይዶሪሊ ማይድ አንድ ሌላ ገንዘብ ምንጭ ማግኘት ስራ ስላለኝ እሱ ነው እሱ እንዳለ ሆኖ ግን ግን ፉል ታይምም ደሞ አርገው ከሰራ ለምድሮ ገንዘብ ማታገኝበት ትችላለ ላይክ በዚህ ሚወርሰው እኮ ነው በጣም ብዙ ዩቲዩብ ላይ አሁን በጣም ብዙ ቻናሎች አሉ አይደል ሰው ፕራንክ የሚያደርጉ አሉ በቱቶሪያል የሚሰጡ ሰዎች አሉ ፖለቲካ ምንድነው አናሊሲስ ምናምን የሚሰሩ ሰዎች አሉ እንዴ እነሱ በጣም ብዙ ብር ያገኙ ይላል እንዴ ኢትዮጵያ ሰው ደግሞ ዜና የሚያነቡላ ላይክ ሊትራሊ ዜና የሚያነቡ ቻናሎች በጣም ብዙ ብር ያገኛሉ ሰው ዜና ስለሚያይ ስፔሻሊ በእኛ የከረንት ሲቹዌሽን አሁን ባለንበት ሁኔታ የፖለቲካል ዜናዎች በጣም ነው የሚፈልጉት ወሬ ምናምን ማለት ነው የመንግስት ሚዲያ ማን ይሰማለው ወነ ሰው የሚሰማ አይመስለኝም ቡና ሲፈላ ባክግራውንድ ሳውንድ ምናምን ነው ካልተቀመጠ በስተቀር ጭር እንዳይል ቤቱ ቲቪ ምናምን እኮ ከኢቢሲ ምናምን ዩቲዩብ ላይ የሚወጡ ዜናዎች ናቸው በጣም ቫይራል ምናምን የሚሆኑት ቶኬት ሰማ ስትለው ከዩቲዩብ ምናምን ነው የሚለው ፌስቡክ ላይ የሚጻፉ ጽሁፎች ምናምን they have more power than የሆነ ቲቪ ላይ ከሚታየው ነገር I guess ቲቪ ላይ የሚታየው ምንድነው ተመሳሳይ ነገር ስለሚታይ different perspective አታገኝም። አሁን ግን ይሻላሉ ብላ ታስበም አሁን ለቲቪ አያስብ ከለውጡ በኋላ አታነካከኑ ስለዚህ ዳይሬክሽን አስቀየርከን ወደ ፖለቲካ አይ እንዲሁ ካወራን አይቀርብኝም ስለቲቪ ካወራን አይቀርብኝም እና እንደዛ ነው ግን አብዛኞቹ አይ ቲንክ ኢንተረስትም ልታጣት ይችላል ከሆነ ጊዜ በኋላ እንዳልከው የሆነ ገቢ ማታገኝበት ከሆነ ሜቢ ከገቢ በተጨማሪ ዩቲዩብ ላይ ቪው ማግኘት ላይክ ማግኘት ከዛ ደግሞ ያው ኮሜንት በጣም ከባድ ሰው አለ ኮሜንት ላይ ደግሞ ዙሩን የሚያከሩት ሰዎች አሉ የምራቸውን ተናደው የመጡ ሰዎች አሉና ኮሜንት ላይ ያው ምሬቱን የሚገልጽበትም ሰው ቤት ተጣልቶ ወጣና አንተ ላይ ነው የምትቶ የሚያራግፈው ምናምን ከታው ሶሻል ሚዲያ ላይ ቆይ ዘው ይከወጣ ዲፐብሊክ ላይ ቆጣ ኮን እንደዚህ አይነት ነገሮችን ቶለሬት ማድረግ መቻል አለበት ምክንያቱም ከዚህ በፊትም ብዬ ነበር ፌመስ መሆን ለሁሉም ሰው አይደለም ላይክ ሰው በጣም ፌመስ መሆን ይፈልጋል ስፔሻሊ ኢንስታግራም ላይ ሁሉም ሰው 200,000 300,000 ፎሎወር እንዲኖር ይፈልጋል ግን በዛ ምክንያት የሚመጣው የሜንታል ዲፕሬሽን እና ተያያዥ ጉዳዮች ጥቅሙም እንዳለ ሆኖ የሚጎዳቸው ሰዎች የሚበልጡ ይመስለኛል ያን ሃንድል ፕሬሸሩን ሃንድል አለማድረጋው እንዴ በጣም ለምሳሌ አሁን እንትና ማንች ሳሮና ሳሮና በሷ ቦታ ራሳቸውን ሰዎች አድርገው ቤት ቁጭ ብለው ኮሜንት የሚያደርጉት ሰዎች ሁላ በሷ ቦታ እሷ የፈለገችውን ታርግ ስለሷ ልክ መሆናል መሆን አይደለም እሷ እንዳደረገችው እነዛ ሰዎች አድርገው ፌመስ ቢሆኑ እሷ እኔ ሃንድል ታርገው በትክክል አታርገው ሜንታሊ ደና ሰውቱን አላቀን ግን እሷ አሁን እንዳለችበት ስቴት መሆን ይችላል ወይ ብለው ራሳቸውን ቢጠይቁ የተሻለ ነው ምክንያቱም ያንን ፕሬሸር ሃንድል ማድረግ እት በጣም ከባድ ነው ማንም እኮ ነው ገብቶ በቃ ስቴት የሚሰጠው ስታልፍ አለፍክ ነው ስትበላ አበላ ነው ነጠላለፍ እንዴት ትበላል እንዴት እዚህ ሰርች ስትሄድ እንዴት በነጠላጫ ለብሰ ቸርች ትሄዳለህ ነው ሳትሄድም ለምን አትሄድም በዚያ ጋጣሚ ስለት ልክና ልክ አለ መሆኑ አይደለም ይወራ ያሉት ግን በቃ ፌመስ ከሆንክ የምታደርገው ነገር እንዳለ የሷይን ውስጥ ነው እና ያንን ደሞ ተጠንቅቀህም ደሞ ሰውነት ተሳሳታለ አንድ ነገር ስለተሲገኝብ ደሞ ትገረፋለህ ደና ተደረክ ያንን ፕሬሸር ሃንድል ማድረግ በራሱ በጣም ትልቅ እንትን ነው እና ሁሉም ሰው ፌመስ ለመሆን ባይሞከር ደስ ይለኛል ስፔሻሊ ሶሻል ሚዲያ ላይ
አሁን ደግሞ በብዛት ቲክቶክ ላይ ሰዎች በጣም ፌመስ ለመሆን ባይሞክሩ ጥሩ ነው። ሁኑ ከሆናችሁም ግን ራሳችሁ ሜንታሊ ማዘጋጀት አለባችሁ ብዬ አስባለሁ። በጣም የአይምሮ ዝግጁነት የሚሰራው ሰው የሆነ ሰዓት ላይ ቁጥሮቹ እየጨመሩ እየጨመሩ ይሄዳሉ አይደለ? ግን እሱ የጀመረው ወይም የጀመረችው ለመዝናናት ነው። ያ ታታስበው ብዙ ከዛ የሆነ ደግሞ ማያዝናና ኮሜንት ይሰጣል። ከዛ እሱ ቪዲዮ ዲሊት ታረጋለ፣ ኮሜንት ዲሴብል ታረጋለ። ደስ የሚለው ፓርት አንዳንድ ጊዜ ሴቶች ተገላልጦ ምናምን እንትን ሲያደርጉ ፎቶ ኦር ቪዲዮ ምናምን ሲለቁ ኮመንቱን ገብተህ አንብብ። ለሚያነበው ሰው በጣም ነው ደስ የሚለው። ገብቷል። በጣም የሚያስቁ ኮመንቶች አሉ። ብረት የሚያነሱ ወንዶች ምናምን የሚሰሩት ሁለቱንም በደንብ አድርጎ ኢዚየር ለመግረፍ አይገስ። ፈን ማድረግ ጥሩ ነው፣ ግን አንተ ላይ ከሆነ ኮመንት የተደረገው አንተም አብረህ ኢንጆይ ኢንተርቴን ማድረግ አለብህ እንጂ ተናደህ የንዴት መልስ ሪፕላይ የምታደርግ ከሆነ ቼኑ አይቆምም። አይነት አለው ግን ላይክ እኔ ኮመንቶች ላይክ ኔጌቲቭ ኮመንቶች የሚባሉት ኔጌቲቭ የሚባሉት ኮመንቶች አንዳንዶቹ ማለት ነው ቀጥታ ስድብ ነው። በቃ የሆነ የማይሆን አይነት እንትኖች ናቸው። አርቲስት ምን ይባላል መሰለህ? የህዝብ ሀብት ነው። ሁሉም ተቀብለ ነው መሰለህ? ሁሉም ተቀብለ ነው መኖር ያለን። ስትታመም እኛ አለን ብለን ነው። ሲገባ ስትደሰት ሰርግ ላይ አሽቋልጠን እና የህዝብ ሀብት ስለሆነ ሁሉንም መቻል አለበት። ምክንያቱም የአንተ ደጋፊ ብቻ አይደለም አንተን የሚከተል የሚጠላ አምሶ ይከተላል። ምን እየሰራ ነው? የምን እየሰራ ነው? ምን እያደረገ? ምን በልቶ አደረ? ምን በልቶ አደረ? የአፈሪ ብለን ይናደድብ ማለት ነው። ስለዚህ ፐርሰናሊ ለእኔ በግሌ መስመር በጣም ያለፉ የሚመስሉ ነገሮች አሉ፣ ግን እንትኑ ነው ብዬ ነው። በቃ ጸባዩ ነው፣ የስራው ጸባዩ ነው የምትለው ነገር አለ አይደል? እንደዛ ነው ብዬ ነው የማስበው። እና ከዛ አንግል የእኛ አርቲስቶች ብዙ ችለዋል ብዬ መናገር ይችላሉ። የማንኛውም ውጭም ያሉ ሴሌብሪቲዎች አክቹዋሊ፣ ያው እነሱ ጋር እንደውም ብዙ የሆነ ፖለቲካል ኮሬክትነስ ምናምን የሚባል ነገር ስላለ እዛ ደግሞ የባሰ እነሱ። አሁን እኛ ሀገር ፐብሊሲስት ያለው ሴሌብሪቲ አለ ይኖራል? ትላልቆቹ ፕሮባብሊ ይኖራቸዋል። ትናንሾቹ የሚቸገር እዛ እኮ ትንሹም አለው ገባ። አትሊስት ትዊተር ላይ የምትፖስተው ምናምን አይተው ምናምን ነገር እንትን ይሉላል። እኛ ሀገር ዝም ብሎ ፊልተር ሳይደረግ ፖስት ስለሚደረግ እኮ ነው። እና በጣም ከኋላ ደግሞ ብዙ ተከታይ ካለህ ደግሞ አንተ የምታደርጋቸው እያንዳንዱ እንቅስቃሴዎች እንደውም ምን እያሰብኩ ነበረ መሰለህ፣ ሜቢ ሌላ ቀን በደንብ እናወራበታለን። ሶሻል ሚዲያ ላይ ኢትዮጵያኖች ብዙ ፍሪደም አለን እንዴ? እና ታዲያ እንድልክ እንደፈለግ እየተናገራል ብናወራ ምንም ፊልተር የሚደረግ ነገር የለም። እንግሊዝኛ አይደለም የምንጠቀመው፣ አማርኛ ነው። በአማርኛ ደግሞ በጣም ብዙ ነገሮችን መናገር ትችላለህ። ሬሲስት ነገር ማድረግ ትችላለህ ሳይሆን እያረግክ ነው። ዘረኛ ነገሮች ትፖስታለህ፣ የተለያዩ ሀሳቦችን ትሰጣለህ። እዛ ግን የሆነ ነገር በተናገርክ ቁጥር አይን ውስጥ ነው የምትገባው። የሆነ የምታናድደው ግሩፕ አለ ሁሌ። የሆነ ስለ ውሻ ብትናገር ውሻ የሚያመልክ ሰው አለ፣ ታናድዳለ። ብቻ ስለሆነ ነገር ብትናገር ኦፌንድ የምታደርጉ ሰው አለ እዛ። እዚህ ግን አትሊስት ሳምሃው የምታወራበት ኢሹዎችም ብዙ አሉ ብዬ አስባለሁ፣ ማውራት የምትችልባቸው ነገሮች። እዛ ሊሚትድ ነው ስለሆነ ነገር ከሆነ ስታወራ ራስን ቆጥበ ነው ታወራው። ያ አለበለዚያ ያው አስቸጋሪ ነው። የት ገባን ግን? ግን ስቲል እንደዛም ሆኖ እኛ ሀገር ቃለ ማግኘት ሰው ማወቅ አለብ እንዴ? ያው ግዴታ እንጂ በራስ ተነስተ አሁን መርካቶ ትልቁ ገበያ ምናምን ይባላል በአፍሪካ እንጂ ገብታ አትወጣም። የት እንደምትሄድ አታውቅም። ትልቅ ነው ስትጀምር ኢቭላው የሆነ ተራ ነው ይባላል። ትገባለህ፣ የምትፈልገውን እቃ ሳታገኝ ትወጣለህ። ኢቭን እዛ ቦታ ሆኖ ማለት ነው። ከዚህ በፊት እንትን ገዝተን ነበረ፣ ምንድን ነው ይሄ ቲሸርት ላይ የሚታተምበት ወረቀት ሂት ትራንስፈር ፔፐር ምንድነው? ፔፐሩን በፕሪንት አድርጋችሁበት ቲሸርታችሁ ላይ በካውያ ታደርጉታላችሁ፣ ከዛ ፕሪንት ያደርጋል። እና እሱን ልንገዛ የሆነ ተራ ገብተን በቃ ፈልገን አጣን። እና ተስፋ ቆርጠን ልክ ልንወጣ ስንል አንዱ ጠራ፣ እዚህ ልንደሆነ ተከትሎ መጥቶ ምናምን ጠራ። ምንድነው ትፈልጉት አሉ። እንደዚህ አይነት ፔፐር ምናምን ስንል ኦኬ አለ እኮ እዚህ ምናምን፣ ስንት ነው ዋጋው? እንደዚህ አለን ዋጋውን። ከዛ እሺ ምናምን እንምጣ ብረን ስንለው አይ እዚሁ ጠብቁኝ እኔ ይዤላችሁ እመጣለሁ። እንደዚህ ሱቁ እንዳይታወቅ ለምን
እንዴስ ያተርፋል ማለት እኮ ብቻ ይሄ ነው ችግሩ ማንድ ሌላ ችግር ሜቢ ለሱም የሥራ ምንጭ ሊሆን ይችላል እሱ ሥራው ሊሆን ይችላል ግን እንደ አንድ ገዢ ስለታየው እሱ ዛቁሙ ከዛ ያንን ወረቀት ይዞልህ መጣ አልቆየም እንግዲህ ሰከንድ አልቆየም ይዞት መጣ ያ እሺ አሁን ባናገኘው ኖሮ እኛ አጣን ብለን እንመለስ ነበር ማለት ነው ከዛ በፊት ደግሞ ተዚህ ለእንደሆነ ካሳንቺስ ካላይስ ከታች ይዞረን ነበር ያ የለም ነበር ስለዚህ በጣም አስቸጋሪ ነው እኛ ሀገር ቃ ማግኘት ሆነም ለክ እንደዚህ አይነት ባሪየሮች መሃል መሃል ላይ የሚመጡ ነገሮች ስላሉ ኦንላይን ማርኬት ሞጣም ገና አልተነካም አልተነካም ባይ ዘ ወይ ኦንላይን ማርኬት በዚህ አጋጣሚ መቀነስ ነው ያለበት ዋጋ ኦንላይን የምትሸጡት ሰዎች ዋጋችሁ መቀነስ ነው እንጂ ከኖርማል ፕራይሱ መጨመር የለበትም ስላልተለመደ ሰዎች ማበረታታት ነው ያለበት ስለዚህ ስታበረታታ ደግሞ እንደም ታረጋ ዋጋ ተቀንሳለ እንዴ ለምዱለ ማለት ገባ እንደዚህ አይነት አፕሮቾችን ወሰደ አለ በዴሊቨሪ በነፃ ነው እና ማለት መቻል አለብ ገብቷል ምናልባት ማርኬቱ እንዲለምድ ኦንላይን ማርኬቱ እንዲለምድ ማለት ነው አሁን እኛ ሀገር ችግሩ ምን መሰለ አንድ ሴንትራላይዝድ የሆነ እንትን ስለሌለ ያንን ሪስክ ወሰድ የሚፈልግ ሰው የለም ማርኬቱን ያዘ ኦንላይን ማርኬቱን ማን ነው አይ ቴሌግራም ሱቅ ያላቸው ሰዎች ለምሳሌ ስልክ ቤት ያላቸው ሰዎች ስልክ ኦንላይን ያስቀምጣሉ አይ ሲ የሆነ ዴዲኬትድ የሆነ ኦንላይን ብቻ የሚሰራ ማርኬት የለም የለንም ስቶሬጅ ስቶር አስቀምጦ ምናምን የሚሰራ ማለት የራሱ ሱቅ አለው ምንድን ነው ፕላትፎርም ነው የሚዘጋጀው አብዛኛዎቹ ኢኮሜርሶች እንጂ ራሳቸው የሚሸጡ ኢኮሜርሶች የሉም እዚያ ጋር ኮምፕሊትሊ ዜሮ ነው ያ ሁሉም ለባለ ሱቆች ሱቅ ኦንላይን ክፈቱ ሱቅ ኦንላይን ክፈቱ ያ አይ ሲ